ሰላም ዛሬ እንግዲህ ፓይተን ፕሮግራሚንግ ፓርት 6 እንጀምራለን። በፓርት 6 ቪዲዮአችን ደግሞ ትንሽ ከሮቦቲክስ ወጣ ብለን አንዳንድ ፕሮግራሚንጎች እናያለን። ዛሬ እንግዲህ በፓይተን ሲምፕል የሆነች ካልኩሌተር እንዴት እንደምንሰራ አሳያችኋለሁ ማለት ነው። መጀመሪያ ስንጀምር የሆነ ነማን ብለን ለምሳሌ እንጀምር። ከዚህ ጋር አንደኛ ቁጥር ከዩዘር ሁለት ቁጥር መቀበል አለበት የምንሰራው ኮድ። ከዛም በኋላ ሁለቱን ቁጥር የሚደምር የሚቀንስ የሚያባዛና የሚያካፍል ኮድ ነው የምንሰራው ማለት ነው። ሶ ነምበሯን እንጀምራለን። ከዛ ከዩዘር ለመቀበል ሮው ብለን ሮው እኩል ይሆናል። ከዛ ምን እንላለን ኢንት እንላለን። ከዛ ምንድነው የምንለው ኢንፑት ከዛ በኋላ እናደርጋለን ማለት ነው እናስገባለን ማለት ነው። ከዛ ምንድነው ኢንተር the first number ቀጣይ ምን እናደርጋለን ኒውም ቱ የሚባል ወይም ነምበር 2 እንትን እንላለን ማለት ነው። ከዛ ነምበር 2 ሮው እኩል ይሆናል ኢንት the input ከዛ ምንድነው የምናደርገው ኢንተር the second number እንላለን ማለት ነው። የመጀመሪያውን ቁጥር እንዲያስገባልን አድርገናል። የሁለተኛውን ቁጥር እንዲያስገባልን አድርገናል። ከዚህ ጋር እንግዲህ እንደምናየው ኢንት ማለት ምን ማለት ነው? የምናስገባው ቁጥር ኢንቲጀር ነው ማለት ነው። ኢንቲጀር እንዲያስገባልን ዩዘሩ ኢንቲጀር እንዲያስገባልን። ከዚህ ጋር እንግዲህ አሁን ዩዘሩ ለምሳሌ ፊደል ቢያስገባ ወይም ስትሪንግ ቢያስገባ ኤረር ይሆናል ማለት ነው። ኢንት ብለን የምንሰየም ዩዘሩ ቁጥር እንዲያስገባልን ነው ማለት ነው። ከዛ ምን እናደርጋለን ሰም ማለት ስንሰራ እንግዲህ ባጭሩ ለምሳሌ አዲሽን መጀመሪያ እንስራው። አዲሽን ማለት አዲሽን እኩል ይሆናል ብዬ ከዛ ባጭሩ ኒውማን ላይ ሲደመር ነምበር 1 ሲደመር ነምበር 2 ማለት ነው። ነምበር 1 ሲደመር ነምበር 2 ብዬ ሰየምኩት። ከዛ ዲፈረንስ ለምሳሌ ዲፈረንስ ስንሰራ ደግሞ መቀነስ ነምበር 1 ላይ ሲቀነስ ነምበር 2 ብለን ባጭሩ እንደዛ ግን መስራት እንችላለን ማለት ነው። መልቲፕሊኬሽን ላይ ማባዛት ላይ ስንሰራ ነምበር 1 ላይ ሲባዛ ነምበር 2 ባጭሩ። ከዛ ዲቪዥን ስንሰራ እናደርጋለን 1 ሲካፈል እንደዛ አድርገን መስራት እንችላለን። ከዛ ምንድነው የምናደርገው ፕሪንት እዚህ ጋር ምን እናደርጋለን the sum of the two number is ከዛ ምን እናደርጋለን ኮማርገን ምን እናደርጋለን ምንድነው ያለው ከለ አዲሽን አይደለ አድ ከፈለግነ ከታች ደግሞ ወጥን ፕሪንት ማለት እንችላለን። ግን ሳልመቀጠል አድ ማለት እንችላለን ማለት ነው። ከዛ አሁን ፕሪንት ለእያንዳንዱ እንሰራለን ማለት ነው። the difference of the two number is ምንድነው የምናደርገው የሁለቱ ነምበር ዲፈረንስ ምንድነው ብለን ይሳየም ነው ዲፍ ብለን ይሳየም ነው አይደል? ከዛ ቀጣይ print the multiplication of the two number is ምንድነው ያለው multiplication ከዛ print the division of the two number is በዚህ ሰዓት ላይ እንግዲህ ራን አድርገን እንየውና አሁን ኢንተር ዘ ፈርስት ነምበር አለኝ። የመጀመሪያውን ቁጥር አስገባልኝ ከዩዘር እንዲያስገባልኝ የተጠቀምኩት የመጀመሪያው ቁጥር ምንድነው ለምሳሌ 10 ላስገባለት። ከዛ የሁለተኛውን ቁጥር አስገባልኝ። የሁለተኛውን ቁጥር ደግሞ 2 ላስገባለት ለምሳሌ። ከዛም በኋላ the sum of the two number is 12 አለን። ይሄው ሰማቸው 12 ነው አለን። the difference of the two number difference of ወይም ነምበር 1 ሲቀነስ ነምበር 2 ማለት ነው 8 መጣልን ማለት ነው። the multiplication of the two number ሁለቱ ነምበሮች ብዜታቸው 20 መጣልን ማለት ነው። ከዛም በኋላ ምንድነው
ዲቪዥን ኦፍ ዘ ቱ ነምበር 5 መጣልን ማለት ነው ይሄው ሙሉ መልስ አመጣልን ሲምፕል ካልኩሌተር ሰራ ማለት ነው እዚህ ጋር በሰጠነው መንገድ ሰራልን ማለት ነው ይሄው ሰሙን አስቀመጠልን ዲፈረንሱን አስቀመጠልን ይሄው ሰም እዚህ ጋር አስቀመጠልን ዲፈረንሱን እዚህ ጋር አስቀመጠልን መልቲፕሊኬሽን አስቀመጠልን ዲቪዥኑን አስቀመጠልን ማለት ነው ከዚህ ጋር እንግዲህ አንድ ችግር አለ በምን ቀበልበት ሰዓት ላይ ማለት ነው እሱ ላሳያችሁ ለምሳሌ ከዚህ ጋር አሁን መጀመሪያ ቁጥር አስገባለኝ እኔ መደመር የምፈልገው 0.8 ከሆነ ከማን ጋር ነው መደመር የምፈልገው ከ0.2 ጋር መደመር ከፈለኩ ኢንተር በመልበት ሰዓት ላይ ኤረር አመጣ ለምንድን ነው ኤረር ያመጣው ዜሮ ዲቪዥን ኤረር አለ ለምንድን ነው እንደዚህ ኤረር ያመጣው ይሄ ኤረር ለምንድን ነው የመጣው ከዚህ ጋር ምን ነው ኤረር ለምንድን ነው የመጣው ስንጀምር ዩዘሩ ምንድነው ያለ ዩዘር መቀበል የሚችለው ኢንት ነው ኢንቲጀር ማለት ነው ኢንቲጀር ደግሞ ምንድነው ፍሎትን አቃጥል ወይም በነጥብ ቁጥሮችን አይቀበልም ማለት ነው ከዩዘሩ መቀበል ያለበት ቁጥር በምንድነው በኢንቲጀር ብቻ ነው እንጂ በነጥብ መቀበል የለበትም 0 ነጥብ ሳምቲንግ ምናምን ብለን ብናስቀምጥ አይችልም ማለት ነው ሶ ምን ማድረግ አለብን ኢንት ያለው ነው ይሄ ፍሎት ማለት በነጥብ እንዲቀበል ያስችልናል ፍሎት ስንለው ማለት ነው ፍሎት ማለት በነጥብ የሚገለጽ ማለት ነው አሁን ፍሎት ብለናል መጀመሪያ ቁጥር አስገባለን 0.3 ያለው ከዛ እቺን እንደገና ኤክስ እንበላትና ከዛ ራናው ይሄ መጀመሪያ ቁጥር አስገባለን 0.3 ያልኩት ሁለተኛ ቁጥር አስገባለን 0.8 አልኩት ለምሳሌ ልክ በይሳት ላይ ምንድነው ያደርገልን ሰማቸው አስቀመጠልኝ በነጥብ ላይ አስቀምጡለት በነጥብ ሁሉ ነገር ያንንዱን ነገር በነጥብ አስቀምጠልኝ ለምንድነው ኢንቲጀር ብሎ አይሰራልኝም ነበር እዚህ ጋር ኢንት ብሎ አይሰራልኝም ነበር በነጥብ አስቀምጥልኝ ሁሌ የሚደምርልኝ ኢንቲጀር ብቻ ነበር ኢንቲጀር ቫልዩን ብቻ ነበር የሚደምርልኝ ኢንቲጀር ማለት ካንድ ጀምሮ በነጥብ ያልተቀመጠ ነገር ማለት ነው ሁለት ደግሞ በዚህ ጋር ኢንት ብዬ በመጠቀምበት ሰዓት ላይ ለምሳሌ 10 ለ20 ባካፍሎ መልሱን 0 ነው የሚለው 0.5 ለምሳሌ የሚሆን ከሆነ መልሱን 0 ብሎ ነው የሚያስቀምጠው ማለት ነው ሶ ይሄ እንዴት ኤረር እንዳይፈጠርብን ምን እናደርጋለን ይሄን ፍሎት እንለዋለን ፍሎት ማለት በነጥብ የሚገለጽ ወይም 0. something ያለ በሆነ የሆነ ቁጥር በዴሲማል ፕሌስ የምንገልጸው ከሆነ ፍሎት እንለዋለን ማለት ነው እንግዲህ ዛሬችን እንደዚህ ሲምፕል ካልኩሌተር ሳይቻቻለሁ በሚቀጥለው ቪዲዮ ደግሞ ሌላ ፕሮግራሚንግ ሌላ አይነት ፕሮግራሚንግ ይላችሁ እመጣለሁ አመሰግናለሁ